ውድ የዩቲዩብ ቻናል ቤተሰብ እንዴት ናችሁ? ሁሉ ሰላም? ፈጣሪ ይመስገን አለው። እንግዲህ ዛሬ ይዤላችሁ የመጣሁት የሰሞነኛው ፍተሻና አፈሳ የሳውዲን የመኖሪያና የስራ ፍቃድ ህግን ተላልፎ በሚገኙ ውጭ ሀገር ዜጎች ላይ አትኩሯል። በዚህ ጉዳይ አንዳንድ ነገር እላችኋለሁ። ከዛ በፊት ግን አዳዲስ ኢንፎርሜሽኖች አሉኝ። እሱን ለማግኘት ከፈለጋችሁ ዲዳ ቲዩብ ላይ ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ እንድትሆኑ ነው። እንግዲህ ወደ ርዕሳችን ስንገባ የሳውዲ አረቢያ መንግስት የመኖሪያ እና የስራ ፍቃድ የሌላቸው ማለትም በሳውዲ ሀገር መንግስት ህጋዊ ቋንቋ ሰነድ አልባ ወይም ህገወጥ ሰራተኛ ኢትዮጵያውያንን ጨምሮ ማለት ነው የውጭ ሀገር ዜጎችን በየጊዜው በማሰር ወደ ሀገራቸው የሚመለስበት ሁኔታ መኖሩ ይታወቃል። የሳውዲን የመኖሪያና የስራ ፍቃድ ህግ ተላልፎ በሚገኙ የውጭ ሀገር ህገወጥ ዜጎች የሚደረገው ወደ ሀገር የመመለስ ዘመቻ አንዴ ጠበቅ አንዴ ላላ የሚደረግበት ሁኔታ መኖሩም ይታወቃል። ከሰሞኑም ከወትሮ በተለየ መልኩ በሳውዲ አረቢያ ዋና ዋና ከተሞች ማለትም በራያድ፣ ደማም፣ ጂዳ፣ መካና ሌሎች ግዛቶች የሳውዲን የመኖሪያና የስራ ህግ ተላልፎ በሚገኙ የውጭ ሀገር ዜጎች ላይ አፈሳና ፍተሻ እየተደረገ ይገኛል። ይህ የሳውዲ መንግስት የተቀናጀ ዘመቻ የሚያተኩረው አንደኛ ያለ እቃማ ወይም ደግሞ ያለ መኖሪያና የስራ ፍቃድ በህገ ወጥ መንገድ ወይንም የህግን ተላልፎ የሳውዲ አረቢያ የሚቆዩ፣ ሁለተኛ የመኖሪያና የስራ ፍቃድ የሌላቸው ማለትም በሀገሩ ህጋዊ ሊሰን ህገ ወጥ ሰራተኞች የሚባሉ፣ ሶስተኛ ከአሰሪዎቻቸው ጋር የማይሰሩትና ጠፍቶ የሚሰሩትን ከወጡበት ክፍል ወይም ደግሞ ስራ እና ቦታ ውጭ የሚሰሩትን፣ እንዲሁም አራተኛ በአዲሱ ሳውዲያዊነት በሚባለው የሳውዲ ሁለንተናዊ የልማት ራዕይ ለሳውዲ አረቢያ ዜጎች ብቻ ተብሎ በተከለሉ የስራ ዘርፎችና ሙያዎች ተሰማርተው የሚገኙ የውጭ ሀገር ዜጎች ላይ የተነጣጠረ መሆኑን ማወቅ ይቻላል። በዚህ ጉዳይ ላይ በሳውዲ አረቢያ ራይድ ያለው የኢትዮጵያ ኤምባሲና በጅዳ የኢትዮጵያ ቆንስላ ጽህፈት ቤት ዲፕሎማቶች ከሚመለከታቸው የሳውዲ አረቢያ የመንግስት ተቋማት ኃላፊዎች ጋር በጉዳዩ ላይ የሀገራችን ዜጎችን ሰብአዊ ክብር አግባብና በምንም አይነት የመኖሪያና የስራ ፍቃድ ህግ ሳይተላለፍ የሚገኙ ዜጎቻችን የዚሁ ዘመቻ አካል ሰለባ በማይሆኑበትን በሌሎችም ጉዳዮች ላይ በየወቅቱ ምክክር እየተደረጉ ይገኛሉ። የኢፌዴሪ ኤምባሲ ከሚመለከተው የሳውዲ አረቢያ መንግስት ወገን ጋር በመተባበር የዜጎችን ደህንነት የመጠበቅ ኃላፊነት ያለው መሆኑ ይታወቃል። ይህንንም ጉዳይ ከሳውዲ የህግ አስከባሪ አካላት ጋር በመሆን ጉዳዩን በቅርበት እየተከታተልን ያለንበት ሁኔታ ላይ የምንገኝ በመሆኑ አሁንም በሳውዲ አረቢያ የሚገኙ ኢትዮጵያውያን ማህበረሰቦችን ጥቅሞች ሁኔታ ዙሪያ ጥራቱን አጠናክሮ ይቀጥላል። በዚሁ በተለምዶ ዜጎቻችንም ይህን ታሳቢ በማድረግ ጥንቃቄ ሊያደርጉና ከዚህ ጋር በተያያዘ ችግሮች ሲፈጠሩ ለኤምባሲው ቆንስላ ጽህፈት ቤት እንዲያሳውቁ እንመክራለን ማለት ነው።